مال قطر بهدم جس لما تلالنا ميونونجي ممراو كانتا وبطرنا مالا غاك ندر لمسالي يجدون دنا برتنا قرونيال قطر هيدو مكة متبراسو قبار اللم انا من دنا مسات مشلو انا مسات مشلو يميدي اسرانو يصور اسرانو تلك على حد نازك عجنورو نربط الجاتشون يسبس من البرو يسبالو لتامت نو ولتامت كل نبر من سر كويو قال هذيك فرصة الفرصة يا لوسي قمرو نكويو تكو هذيك فرصة ولا كونو تانكل فاشو دنقة هنا كوت سواء سوق زي باكل مال بدرك ما تطلعوا سوق درك ما يزال إلا بتم بس يج بكرة ما كاتي ما تطلع تكسوك أمور تفرع ما تقدر تكمل شلون يا سمسلو إنه أنا شو دمي لابس ناتش أنا ندوتشو الكيس ناتفاس من فلوس أوش ناتش بدوش تزالوت أي ما جنت المفتيه أي هون ما ينثنى جرا أي نبرة كتلاقيو ميديا وتشلاي ستادر قبل نبرة وقوي تامالس أنا لهم بروج مكان مستر مسرابيت لهم هذا لبيرو مسمى تنالوي مثل لما صدري متنالوي يلا شو صح يلا شو أسرع يلا شو أطول يعني خال جنا بام أجر بنم دمبر براشن نميوتا أهون لا بدر قالن باك لا بدر لعلن باكو بروبوزال كم أسقبات اللبش لازم متن بروبوزال أسقبات ميشيل سنت بيرو نيلا أجر بتوني أجر كمرش ميجيني ممتكم لا تكمل لا تكمل تشيلش ما نفهم تلتشين يلا አቅማች መገንባት አይደለም ተኩ በዛ ደረጃ ኮምፒት እናርግ ኮምፒቲቲቭ ነው ተወዳዳሪ ነው ያን ካደረግን አገር ለመሆን ወስነን እናደርገው እንችላለን አገርነት ራሱ ቢመጣብንም አገር ለመሆን እንችላለን አለዛ ግን ትርጉም የለውም መፈክር ነው የሚሆነው ታስበው እነዚህ ሁለት መንግስታት የእውነት ወደ ጦርነት ሊያቀኑ ይችላሉ ጦርነት የሚካሄድ ይመስላል ስለዚህ ምን አክል ጊዜ ፈጃል በመልኩ ከፈታል ነው ላይ የተለያዩ መላምቶች አሉ በሌላ አነጋገር ቀይ ባህር ይምጣ አትዮጵያ ከባህር አይደለም በትፈልግ ጨረቃ ላይ ብትወጣ ነው ችግር የለብኝ ማለት ከተሳካላት ማለት ነው ኢኮኖሚ አድጋል ሲያድግ እኛ ምን ተቀማለን ወይ ምስል ልትገቢ ትችያለሽ እና ሜቢ ለዛ ይሆነው አጋል ትከፊት ትችያለሽ ግን መጀመሪያ ከዚህ ነው መናቀሩ ነው መነሻችን ይሄ ነው ዋራው ትግራይ የተሰኛ መጻፍ ጽፋል እስቲ ስለ መጻፍ የተወሰነ ነገር ንገረኝ ማስቀመጥ የሞከርኩት ዳራ ወይ ኮንቴክስት ነው ባና ለመስጠት የሞከርኩት ስለ ጦርነቱ ዋና የተጻፈው የተወሰነ ነው ማለት ጦርነቱ ስቲል ያ ፓርት እንኳን ራሱ ማለት ነው አሁን ይሄ ሰራዊት በዚህ ግንባር ሄዶ ይሰራል በዚህ ግንባር ሄዶ ይያልኩ አይደለም የጻፍኩት ማለት ተወሰነ ነገር ሃይላይት አስቀምጫለሁ አራት አርሚ ነበር በዚህ ምን ታው መሰረታዊ ነገሮች ማለት ነው እስከ ጭፍጨፋዎቹ እስከ ሪፖርቶቹ አስገብዶ መድፈሮቹ ምናምን ማለት ነው የነበሩት ድግቶች ጄኖሳይዳዊ ባህሪ እንዳላቸው የሚያሳይ መልኩ ነው ያን ፓርት ጻፍኩት ጄኖሳይዳዊ ሆኖ ጦርነት ያስገባቸው የፖለቲካዊ ቅኝታቸው እንዴት ነው ቅኝት ተፈጠረው የሚለው ነው በያን በሚያሳይ መልኩ ነው የጻፍኩትና ታሪካዊ ባክግራውንድ አስቀምጬ በተለይ ደግሞ ከጦርነቱ በፊት ነበር 3 አመታት በደንብ ዘርዝሬ ከነ የጦርነቱ አፈጻጸም ደግሞ ጀነሳይድ ባህሪ እንደነበረው የሚታወቁ የጀነሳይድ ኤሌመንቶች አሉ እነሱ በሚያሳይ መልኩ አድርጌ ነው የጻፍኩት የትግራይ ኦቶኖሚ የትግራይ ራስ ገዝነት ራስ ማስተዳደር የትግራይን ፖለቲካዊ ህልውና አሴ ፖለቲካል ኢንቲቲ አሴ ፖሊቲ ኤግዚስት የማድረጓን ነገር ህልውናን የማጥፋት አላማ ያለው ሶ እንደውም ቅኝት ያለው የሚለውን ለማሳየት ነው የሞከርኩበት እዛ ብዙ ሰዎችም የዚህ ግልባጭ አሉ የአውቶ ዲሞክራሲ ምናምን ይሉት ማለት ነው ጸረ ሚዲያውን አሳሰብ ያላቸው አትግራጥሞ መጻፍ ማይችሉ ሰዎች የሚዲያውን ኃላፊ አድርገው አስቀምጠው ማለት ነው ሚዲያ ነጻነትና ስለ አንስታውር ከቢቢሲ ከሲኤንኤን ጋር እንጻጽሉታል ብርሃንና ጨለማ መንጻጽ ነው ምንም የማይገናኝ ነገር ማለት ነው